زاري سلام مرزام ماغنيونتوچ نو منارو بزو مرزام ماغنيونت سيبال تيتم يارك يمي ماتا يمي صادب اند سو اينت سو ادرغو ياسبوال سوما فيلفيت سلام يتاي تاقوتالاتو ايي سو لاني طرو نو ايدلا يا طفاچيني نو ويس كسوا غار سوون ملكام يوتالني بدم تايوتالاتو اهون منغراچو كن انانته ياستوالاچوت يال هونون كن دغمو غنيونتاچو መርሳማ መሆኑን የምታረጋግጡበት ነው። አንዳንድ ግንኙነቶች ውስጣቸው ጤና የሌለበት አንዱ ሌላውን ቀና የማያደርግበት ሰላም የማይሰጥበት ሆኖ ግን ደግሞ ፎቶ ላይ በጣም ያምራሉ። ሶሻል ሚዲያ ላይ ስታያቸው በጣም ያምራሉ። ውይ እንዴት ደስ ይላሉ ማች ያረጋሉ የሚባሉ አይነት ናቸው። ግን ደግሞ ህይወታቸውን ስታስተውሉት አንዱ ሌላውን የማያቀናበት እንደውም በተቃራኒው አንዱ በሌላው ምክንያት የሚጠፋበት ግንኙነት ነው። አንዳንድ ጊዜ አታስተውሉትም ፍቅረኛ አላችሁ ወይም ትዳር አላችሁ የኖራችሁ ነው። ልክ ግን ህይወታችሁን ቆም ብላችሁ ወደኋላ አስተመለከቱ ያንን ሰው ካገኛችሁበት ጊዜ በኋላ ወይም ካገባችሁት ጊዜ በኋላ ህይወታችሁ ፖዝ አርጓል። አልተሻሻለም አልቀጠለም ደስታችሁ አልቀጠለም የሆነ ነገር ጠፍቷል። ልክ እንደሱ የሚሰማችሁ አይነት ግንኙነት ነው። እንደዚህ አይነት ግንኙነቶች ሳታቁት ከምትወዷቸው ሰዎች ያርቋችኋል። ከቤተሰብ ከጓደኞቻችሁ ከምትወዷቸው ከምትቀርቧቸው የሥራ ባልደረቦቻችሁ ሁሉ ያርቃችኋል። እናንተ ግን አታስተውሉትም በቃ ግንኙነት ስለጀመርኩ ወይም ትዳር ስለጀመርኩኝ ይሄ ነገር አስፈልገኝም ልትሉ ትችላላችሁ። ግን ጤናማ ባልሆነ መንገድ ከብዙ ሰው ያርቋችኋል። እነዚህ መርዛማ ግንኙነቶች ዝም ብላችሁ ያልፋል ይቀየራል ተለወጣለች ትንሽ ጊዜ ሊያት ትንሽ ጊዜ ልስጣው እያላችሁ የምትቀጥሉ ከሆነ በህይወታችሁ ላይ የሚያመጣውን ተጽዕኖ በደንብ ነግራችኋለሁ። እንዴት ናችሁ? ሚንታና ነኝ። ይህ ፍቅር ከሚንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ይህን ቻናል ስትከፍቱ የመጀመሪያችሁ ከሆነ አሁኑኑ ሰብስክራይብ አድርጋችሁ ደውሏን መጫን ግድ ነው። አለዛ ግን የሆኑ ቪዲዮዎች ያመልጣችኋል። ሁሉ መልካም ይሆናል። አንደኛው በመርዛማ ግንኙነት ውስጥ የምታጡት ፈጣሪ የሰጣችሁን ውድ የሆነውን በምንም ያክል ገንዘብ ልትመልሱት የማትችሉትን ጊዜያችሁን ነው። ዛሬያችሁን ታውቃላችሁ ነጋችሁም ይጨመራል። ቀስ በቀስ እድሜያችሁ በሙሉ በመርዛማ ግንኙነት ውስጥ እየተመረዘ ይሄዳል። ጊዜያችሁን እስኪ አስቡት። ዛሬን እኮ ነገ ሲሆን ደግማችሁ አታገኙትም። ዛሬ ላይ ምን አይነት ህይወት ነው መኖር የምትፈልጉት? እንደ ቀላል አትዩት። ምክንያቱም ቀጠሮ አልተሰጠንም። እስከዚህ ጊዜ መኖር ትችያለሽ። ይሄን ያክል አመት አለ አልተባልንም። አናቀው መቼ እንደሚያልቅ። ስለዚህ እኛ ለመኖር የተሰጠን ዛሬን ነው። ዛሬን ደግሞ ጤነኛ ሆነን ቀናስበን ደስታችንን እንጃ አድርገን ካልኖር ነው በጣም የሚያሳዝን ጊዜ ነው የሚሆነው። ይጠፋል ከእጃችን ላይ ይወሰዳል። እስከ መቼ ነው የምንጠብቀው? የተሰጠን ህይወት እኮ ዋጋ የተከፈለበት ነው። ፈጣሪያችን ዋጋ ከፍሎ የሰጠን እድሜ ነው። በነፃ የተገኘ አይደለም። ለኛ በነፃ ሊሆን ይችላል። ስለዚህ በዚህ ውድ ጊዜ የማታገኙት ጊዜ ደግማችሁ የማትመልሱትን ጊዜ እንዴት ነው የምትኖሩት? ከማይወዳችሁ ከማያከብራችሁ መርሳማ ከሆነ ሰው ጋር እድሜያችሁን እያጨለመ ደስታችሁን እያጠፋ ሞራላችሁን እየሰበረ ከሚቀጥል ሰው ጋር ነው ወይስ የምታግዙት የሚያግዛችሁ አብራችሁ የምትስቁት የምትደሰቱት ሰው? የትኛውን ትመርጣላችሁ? የማይመለስ ጊዜያችሁን በዚህ መርዛማ ግንኙነት ውስጥ እንዳታጡ አሁኑን አስተውሉ። እንደዚህ አይነት ሰዎች ሁሉ ጊዜ የራሳቸውን ችግር ብቻ ነው የሚነግሯችሁ። የራሳቸው ነገር ላይ ብቻ ነው ትኩረታቸው። እናንተንም ጎትተው ወደ ራሳቸው ችግር ያስገቧችኋል። ለምን ትኩረት አትሰጪኝም? ለምን ትኩረት አትሰጠኝም? የእናንተ ህይወት ቦታ ያለውም አይመስላቸውም። ሁሉ ጊዜ መታየት፣ ሁሉ ጊዜ መፈለግ፣ ሁሉ ጊዜ የነሱ ጉዳይ መግዘፍ እንዳለበት ያስባሉ። ስለዚህ ስለ ራሳችሁ እንኳን ልታወሩ ስትሉ ነግሬሻለሁ እንደዚህ ሆንኩትን ግን እንትና እንደዚህ ያደረገኝ ምናምን እያሉ ወደ ራሳቸው ፕሮብለም ብቻ ነው የሚያተኩሩት። የእናንተ ጉዳይ ቦታ እንዳለው አስቡም። ስለ ራሳችሁም ስታወሩላቸው ብዙ አዳምጧቸው። እንደዚህ አይነት ሰዎች በችግሮቻቸው ውስጥ እናንተን አስገብተው ደስታችሁን የሚያጨልሙ በኔጌቲቭ አስተሳሰባቸው የሚጫኗችሁ። እንደዚህ አይነት ሰዎች እናንተ እንኳን ቀና ነገር እያወራችሁ
ايه هون هي قمنا قرنا ولسنا اندزي اندزي نو اني ماقو ስለዚህ ጉዳይ አንቺ እንትን አትበይ ሁሉ ጊዜ ሁሉ ነገር ጥሩ ይመስልሻል አላ ለእንንተና ከፉ ናቸው እንንተና መጥፎ ናቸው እንንተና ያያለ ሁሉ ጊዜ በኔጌቲቭ አስተሳሰብ አይምሯችሁን የሚውጥ ስለ ቤተሰብ ስለ ስራ ስለ ህይወት ስለ ምንም ነገር ኔጌቲቭ አስተሳሰብ የተሞላ ሰው ፖዚቲቭ እንድታስቡ እንኳን አይፈቅድላችሁ እናንተ ቀና ስታስቡ አይ ስለ እንከባሽ ነው ይሄ እንደዚህ አይደለም እኔ አቀዋለሁ እንዴ አይነት ጥሩ ሰው ይላል እያሉ ነገርን ሁሉ በጨለማ አስተያየት የሚያዩ ሰዎች ህይወታችሁን ጨለማ ያደርጉባችኋል ይሄንን አይነት ሰው መለወጥ ብትችሉ ተሞክራላችሁ መልካም ነው ካልሆነ ግን እናንተን በጨለማቸው ውስጥ ስለሚደብቋችሁ ቶሎ መወሰን አለባችሁ ሁለተኛው ደግሞ እንደዚህ አይነት ሰዎች ከሰላማችሁ ያፋቷችኋል መጀመሪያ ወድሃለሁ ወድሻለሁ ብለው ወደ ህይወታችሁ ሲያስገቧችሁ ዞር ብላችሁ ሰላሜ ከዚህ በኋላ ላላገኘ ላታገኘኝ ይሄን ሰው የምችን ሴት መርጬ ሄጃለሁ ደናሁን ከዚህ በኋላ እድሜን ሁሉ ስበሳጭ ስጨነቅ ስፈራ እሱን ወይም እሷን ብቻ ለማስደሰት ስሞክር የራሴን ደስታ እየረሳው ለመኖር ስለተስማማው ሰላሜ ቻው ብላችሁ እንደመለየት ነው አስተውሉ ልክ እንደዚህ አድርገን እንነግራችሁ የኡነት ብዙ ሰዎች በሚወዷቸው ወይም በወደዷቸው ሰዎች ምክንያት ሰላማቸውን ስለሚያጡ ነው ከነዚህ ሰዎች ጋር በፍቅር አንድ ሆናችኋል የፍቅር ግንኙነት አላችሁ ጠዋት ጥያቄ አለባችሁ ከሰዓት ጭቅጭቅ አለ የሆነ ሰዓት ላይ ጥርጣሬ ለምን ከነንተና ጋቶኛልሽ ለምን እንንተናን አገኘ ለምን እንደነንተና የሚደውለው ለምን እንደዚህ ሆነ ባገኙት ምክንያት ሁሉ ጭንቀትን የሚጭኑባችሁ ለደስታችሁ ጊዜ የማይሰጧችሁ ስልክ እንኳን ሲደውሉ ሄሎ እንዴት ዋልሽልኝ እንዴት ዋልክ አይሏችሁ እንደነነ አድርጊ ብዬሽ ደወልሽ ኡፍ አንቺ ደግሞ እንደዚህ የሚል ሰው ሄሎ የት ሆነ ነው አይ በጣም ጫጫታ አለ ብለው የሚጀምሩ ሰዎች ሰላም እንዳይሰማችሁ የሚያደርጉ ሆን ብለው ላይሆን ይችላል እኮ ግን እነሱ ህይወት ውስጥ ሰላም ስለሌለ ለሌላው ሰላም መስጠት አይችሉበትም እነዚህን ሰዎች ወደ ደስታችሁ ማምጣት ወይም ደግሞ ደስታ መስጠት ነው እንጂ ያለባችሁ የነሱ ጨለማ ውስጥ የነሱ በስጭት ውስጥ የነሱ ጭንቀት ውስጥ አብራችሁ ተሳታፊ ከሆናችሁ ሰላም በቃ ሄደች ያያችኋት relationship ማለት የፍቅር ግንኙነት ወይም ትዳር ማለት አንዱ ሌላውን የሚያግዝበት አንዱ ለሌላው አቅም የሚሆንበት የደስታው ቦታ የሰላሙ ቦታ የሚሆንበት ነው እንዴት አንድ ሰው ለፍቅረኛው የብስጭት ቦታ ይሆናል አንድ ሰው ለትዳር አጋሩ የጭንቀት ቦታ ይሆናል ህይወት ማንንም ሰው ይኖራል ለማንንም ሰው ቻሌንጅ ሊኖራት ይችላል ግን ደግሞ ሁሉ ጊዜ سنገናኝ የጭንቀት ጊዜ ማሳለፍ የለብንም ሁሌ በጥያቄ ሁሌ በንዴት ሁልጊዜ በኔጌቲቭ አስተሳሰብ የሚቀበላችሁን ሰው በፍጹም ወደ ህይወታችሁ እንዲገባ መፍቀድ የለባችሁ። ስለዛሬ ስላላችሁ ቀን ስላላችሁ ህይወት ቀና መለካከት ያለው የሱን ደስታ የሚያካፍላችሁ ሰው ነው አብራችሁ ረጅም ዘመን መኖር ያለበት። ሶስተኛው ከመርዛማ ሰዎች ጋር አብራችሁ ስትቆዩ በፍቅር ግንኙነት ይሁን በተለያየ ምክንያት ሌላ ሰው እንዳትወዱ ያደርጋችኋል። የመውደድ አቅማችሁን በሙሉ ያጠፉባችኋል። ሁሉ ጊዜ ትጠየቃላችሁ ሁሉ ጊዜ ትኮነናላችሁ ሁሉ ጊዜ ትነቀፋላችሁ ከዛ ሰው ጋር ስትኖሩ ስለዚህ እናንተ ለሌላው ሰው መልካም ነገር መስጠት አትችሉ መውደድ አትችሉ እነሱ ተለይተዋችሁ መልካም ሰው እንኳን ብታገኙ ያንን መልካም ሰው በንጹህ አይምሮ መውደድ አትችሉ ምክንያቱም በመርዛማ ግንኙነት ውስጥ ስለቆያችሁ አምሯችሁ ልባችሁ ሁሉ ቀና አያስብም ደስታን የሚቀበሉ ሰዎች ደስታን ይሰጣሉ ሀዘንን ወይም ጉዳትን የተቀበሉ ሰዎች ሌሎችን ይጎዳሉ። ጊዜ ወስዶ አስተውሎ እንደዚህ ሆኛለሁ በዚህ ግንኙነት ምክንያት ራሴን ማከም አለብኝ ብሎ የሚያስተውል ሰው መውደድ ይችላል። አለዛ ግን ያን ግንኙነት እንደጨረሳችሁ ወዲያው ሌላ ግንኙነት ውስጥ ትገባላችሁ ወይም ሌላ መልካም ሰው ያጋጥማችኋል። ያንን መልካም ሰው ባለፈው ሰው ምክንያት እናንተ ራሳችሁ ስትጎዱት ነው የምትኖሩት። ምክንያቱም ልባችሁን አበላሽቶታል አምሯችሁን ጎድቶታል። መርዛማ ግንኙነት የናንተን የመውደድ አቅም ሁሉ ያጠፋዋል። መርዛማ ግንኙነት ውስጥ የምትቆዩ ቆይ ግዴ ለምትሉ ወይም ደግሞ ደስታ እንደማይገባችሁ የምታስቡ በቃ ከሱ ጋር ተገናኝቻለሁ ከሷ ጋር ነኝ ይሄን ያህል ጊዜ አሳልፈያለሁ ከዚህ በኋላ መለየት በጣም ይከብዳል ብላችሁ የምታስቡ ሰዎች
አታችሁን አታችሁን ሩስ ተባሉ አይ የጣቴ ህመም ይቆይና ሰውነቴን በሙሉ እስኪገለው ጠብቃለሁ የምትሉ ሰዎች ናችሁ አስተውሉ አንድ ጣት አጥቶ መኖር ይሻላል ህይወትን ከማጣት ያንን ሰው ስትለዩት ልትጎዱ ትችላላችሁ ግራ ሊገባችሁ ይችላል ግን ሙሉ ማንነታችሁን ከመጣጡ ሙሉ ህይወታችሁን ከመጣጡ አሁን መወሰን አለባችሁ አራተኛው መጥፎ ግንኙነቱ ስትቆዩ ማመን አትችሉ ፈጣሪያችሁን ለማመን ትቸገራላችሁ ምክንያቱም ይሄን ሰው ወደ ህይወት ያመጣው እሱ ነው የሱ ፈቃድ ነው እንግዲህ በዚህ መንገድ እንዳልፍ አድርጓል ይያላችሁ ፈጣሪያችሁ እናንተን እንደማይወዳችሁ ወይም ደግሞ በዚህ መንገድ እንድትታልፉ ግድ እንዳለባችሁ ታስባላችሁ ሰውን ማመን አትችሉ በጣም ተጠራጣሪዎች ትሆናላችሁ ያ ሰው ስለጎዳችሁ ብቻ ሁሉም ሰው የሚጎዳችሁ ይመስላችኋል ማን ነው የሚታመነው ሰው በጣም ጨካኝ ነው ልባችሁን ስትሰጡት ይጎዳችኋል እንደዚህ ስታደርጉት ይጨክንባችኋል ይያላችሁ ሰውን ሁሉ ትሸሻላችሁ እሚጠግማችሁ ደስታን የሚሰጣችሁ መልካም ሰው ከፊል ለፊታችሁ ሆኖ በዛ ጨካኝ ሰው ምክንያት ማንንም ሰው ማመን አቅቷችሁ ብቻችሁን ትቀራላችሁ ይሄን ያክል ህይወታችሁ ላይ ትልቅ ተጽዕኖ መፍጠር ስለሚችል መጥፎን ሰው ወይ መርዛማን ግንኙነት አሁኑኑ መለየት አለባችሁ ለረጅም ጊዜ ከሚጎዷችሁ ከማያምኗችሁ ከሚጠራጠሯችሁ ሁሉ ጊዜ ከሚኮንኗችሁ ሰዎች ጋር ስትቆዩ ሰው ሁሉ መጥፎ ይመስላችኋል ከዛ በኋላ የሚገጥማችሁ ሰዎች በሙሉ የነዛ አይነት ሰዎች ነው ይመስላችሁ ስለዚህ በፍቅር ልትኖሩ በደስታ ልትኖሩ ሰው ልታቀርቡ አትችሉ አምስተኛውና በጣም ዋናው ነገር መርዛማ ግንኙነት በግል ህይወታችሁ ያለውን መንገድ ያለውን እድገት ይገቱባችኋል ከአንድ ሰው ጋር ሁሉ ጊዜ በጥያቄ በጭቅጭቅ በጥርጣሬ በክስ እምታሳልፉ ከሆነ እናንተ ህይወት ላይ በጣም ከባድ ተጽዕኖ ያመጣና የመስራት ወይም ነገን አዲስ ነገር የመፍጠር ፍላጎት ጉጉት አይኖራችሁም በፊት የምትመኛቸው እንደዚህማ ሳላደርግ በፍጹም ይሄንንማ በዚህ አመት ማሳካት አለብኝ የምትሉትን ነገር ሁሉ ያጠፉባችኋል በቃ ስንፍ ያረጋጋችኋል ሞራል ያሳጣችኋል ብቁ እንዳልሆናችሁ ይሰማችኋል የትም ቦታ ሄዳችሁ የምትወደዱ አይመስላችሁም ሰዎች ሰምተው የሚቀበሏችሁ አይመስላችሁም ያ የምትወዱት ሰው ወይም በፍቅር አብራችሁ የቆየ ሰው ሞራላችሁን አቅማችሁን ሁሉ ስላደከመባችሁ ህይወትን መኖር ያቀታችኋል የምትመኙትን ብዙ ዘመን የጓጓችሁለትን ነገር ያስጠላችኋል በፍጹም ይሄንን መፍቀድ የለባችሁም እናንተ የተፈጠራችሁበት ዓላማ ከፈጣሪያችሁ የተሰጣችሁ አቅም ውስጣችሁ አለ ያንን አቅም እንዲያሳጣችሁ ለማንም መፍቀድ የለባችሁም ማንኛውም ሰው ወደ ህይወታችሁ ሲመጣ ከፈጣሪያችሁ ዓላማ ቀጥሎ ነው ማስተናገድ ያለባችሁ የተሰጣችሁን የተፈጠረው ኃላፊነት ሁሉ ጥላችሁ አንድን ሰው ላያችሁ ላይ መጫን የለባችሁም ለትኖሩለት የተፈጠራችሁት ነገር እሱ አይደለም ውስጣችሁ አለ የደስታችሁ ምንጭ የሆነው እምትኖሩለት ነገር ነገህን አሳካለው ምትሉት ነገር ያንን እንዲያደበዝዝባችሁ ለማንም አቅም መስጠት የለባችሁ ምክንያቱም መርዛማ ግንኙነቶች ያንን የማድረግ አቅም አላቸው እንዳትኖሩ ያረጋችኋል ሞራላችሁ ይጠፋል የሆነ ቀን እንግዲህ ያደርገው ይሆናል ይያላችሁ እድሜያችሁን ታባክናላችሁ ግንኙነቱ ነው እንጂ መቅረት ያለበት የናንተ የተፈጠሩ ዓላማ በፍጹም መቅረት የለበትም ብዙ ሰዎች በተሳሳተ ግንኙነትና ተዳር ውስጥ ራሳቸውን ጥለው ተጎሳቅለው ታያቸዋላችሁ ምናልባት ገንዘብ አላት ገንዘብ አለው የሚባሉ ሰዎች ቢሆኑ እንኳን ውስጣቸው የነበረው ሞራልና አቅም ስለደከመ ምንም ለውጥ አያደርጉም በህይወታቸው ላይ አቅም እንኳን እያላቸው ግን ተነስተው ያንን የማስፈጸም ጉልበትና ኃይል ያገኙ ምክንያቱም በመርዛማ ግንኙነት ውስጥ ተዳክመዋል ወንዶች ከተፈጠሩለት ዓላማ በጣም ተጽዕኖ መፍጠር ከሚችሉበት ካላቸው አቅም ስብርብር አድርጎ የሚያስቀራቸው የተሳሳተ ትዳር ውስጥ መግባት ነው ሴቶችንም እንደዛው ከሚኖሩለት ከሚያበረክቱት መልካም ነገር የሚያስቀራቸው መርዛማ የሆነ ትዳር ነው አብሯችሁ የሚኖረው ሰው ከእናንተ ጋር አንድ የሚሆነው ሰው ለደስታችሁም ለሐዘናችሁም እኩል አስተዋጽኦ እንደሚያደርግና አቅም እንዳለው ማስተዋል አለባችሁ ስለዚህ ከማን ጋር ነው አንድ የምትሆኑት? ከማን ጋር ነው ህይወታችሁን የምትካፈሉት? በማስተዋል መወሰን አለባችሁ። ደስታን፣ ጥንካሬን፣ ሞራልን፣ ሰላምን ከሚሰጧችሁ ሰዎች ብቻ ጋር ነው መኖር ያለባችሁ። አስተውሱ፣ ተወዳጆች ናችሁ።